ሳውሪ ቀበሌ ነው የምገኘው እና ያው ይሄ የምታዩት የቡና ልማት እንግዲህ ያው ቀደም ብዬ ከ2001 ጀምሬ እያንቀሳቀስ የመጣሁ ነው። ያው አንድ ቃዳ ሁለት ቃዳ ስል ሶስት ቃዳ ስል ወደ አራት ቃዳ አሁን ደርሻ አራት ቃዳ ወይም አንድ ሄክታር ነው ሸፍኖ የሚገኘው እና ያው ያለው እንቅስቃሴ እንግዲህ ያው በዚህ ሁኔታ ያው ምርቱ የሚጠቅምና መሆኑን በመገንዘብ እያሰፋሁት ነው ያለሁኝ እና አሁንም ማገኘው ደህና እንቅስቃሴ ነው ማየው። ያው ደህና ነው እንግዲህ ከባለሙያ ድጋፍ በመቀበል ያው ባለሙያ የሚለኝን በደንብ እቀበላለሁኝ። ያው ባለሙያ በሚለው መሰረት ስሰራ እኔም ውጤት ስለማገኝ ያው ቅድም እያሰፋሁት መጥቻለሁ እንደተናገርኩትኝ እና ያው ያለነው ደረጃ እዚህ ነው። ከዚህን በመቀጠል ያው መንግስት የዚህን እንቅስቃሴ በማየት እንደገና የቡና ማህበር እንዲቋቋም ተፈቀደልን። ያው በዚህ ቀበሌ የተሻለ ቀበሌ ሆኖ በመገኘቱ ያው ማህበሩ እዚህ እንዲመሰረት ተደረገ በወረዳው። ለዚህም ያው ሲመሰረት የማህበሩ ሰብሳቢ እኔ ሆኜ እንግዲህ የምናገኘውም ምርት በ2007 ነው የተመሰረተ ማህበሩ። በ2008 ያው 39.14 ያው ለማዕከላዊ ገበያ አስረከብነ። በሚቀጥለው አመት በ2009 29.8 አስረከብነ። ዘንድሮ ያው በ2010 44 ኩንታል በክብደት አግኝተን ያው አስረክበናል። በከፊል ቀርቶብናል እና አሁን በከፊል የቀረውንም ያው ሁኔታው እንዴት እንደሆነ እንግዲህ እናንተ ያለው ሁኔታ እንግዲህ ያው ገዛ እንድታደርጉልን በዚህ በመግኘታችሁ ደስ ይለኛል። ከዚያም ይህን በማየት ሌላው በትራስተር የሚለው አሁንም እያሰፋ ይሆን እያየ ሌላው ጓደኛው እየተከተለ አሁን በጣም እየሰፋ ነው ያለ። ከዚህ የማያንስ ገበሬዎች የተከተሉ አሉ። አሁንም በመከተል ላይ ነው ያለ። አሁን ማህበሩን ለማስፋፋትና ራሱ ይሄ የቡና ማህበሩ ትልቅ ውጤት ያለው በመሆኑ ሁሉም ወደ እየተገፋፋ ነው ያለ። እንግዲህ ያው ያለውን ችግር እንግዲህ በመጠኑ ይሄ ነው ያለው። እንግዲህ የቀረውን መቼም እንግዲህ ከባለሙያ ጋርና ከመንግስት ጋር ወይም ደግሞ ከእናንተ ደግሞ እገዛ እየተደረገልን ያው ለማስፋት ነው የምንፈልገው። አሁን ዛሬ እንግዲህ ያለው ሁኔታ ለምሳሌ አሁን ወቅቱን ጠብቆ ቡና መቼ መልኩ የሚያምር ዝናብን ውሃ ጋር የተያያዘ ነው እና አሁን ሙሉ በሙሉ መልኩ ያስደስታል አይባልም። ግን እኔ ግን በመጠኑ ያው ሞተር አለ። በሞተር ስለማጠጣ ውሃውን አቁሬ ለራሴ ኩሪ አውጥቼ ምንጭ በመሰብሰብ በሞተር ስለማጠጣው አሁን ከሌላው የተሻለ መልክ አለው። በዚህ ፀሐይና ነፋስ ዛሬ ቡና ክርን ያው ዛሬ ሊታይ አይቻልም ነበረ። ነገር ግን አያያዝ የተሻለ ስለሆነ እንግዲህ እዛ ላይ ያለ የምታዩት ነው። ይሄ ነው ያው በአሁኑ ያው ቅደም ተከተል ስላለው አተካከሉ ቅድሚያ የደረሰ አለ። እንግዲህ ከዚህ በፊት ያው እንግዲህ ግማሹ ደርሷል ማለት ነው። ግማሽ ሄክታሩ ለፍሬ ደርሶ ግማሽ ሄክታሩ ግን አሁን ገና ከማደግ ላይና በማባበር ላይ ነው ያለ። ካሁኑ ከግማሹ እንግዲህ ያው ደህና የተሻለ ውጤት ነው የሚገኘው። ይህም በእውነት ያው የስራ እድል ከፍቷል። ራሱ አሁን ይህን ስለቅም ሁለት ቋሚ ሰራተኛ በቀን ቋሚ ሰራተኛ ቀጥሬ ነው። ከዚያ ደግሞ በየቀኑ 5-6 ሰራተኛ ነው የሚውለው እና በእውነት የስራ እድል ከፍቷል ብዬ አምናለሁኝ። በዚህ እንኳን በግማሹ ሳለ እና ሙሉ በሙሉ አሁን ሁሉም ባፈራ ጊዜ ከኔ ቀርቶ ለብዙ ሰው የስራ እድል እንደሚከፍተን ያምናለሁኝ። እንግዲህ አሁን ያለ ያው ከግማሽ ላይ ነው ያለነ። በዘንድሮ እለት ያው ወደ 10 ኩንታል አስረክቤያለሁኝ። እሺ ለማህበሩ ከእንትን ግን ከማህበሩ ቢያንስ ከዚህ ካለን ፍጆታ በላይ 130 ሺህ ብር የሚሆን በዘንድሮ እለት ሽጫለሁኝ።